መጀመሪያ ሙሉ ስምህን ንገረኝ። ተመስገን ብሻ እባላለሁ። እሺ ተመስገን ታሜ ልበለው? ይቻላል። ታሜ እንግዲህ እንደምታወቀው በግቢያችን ውስጥ የሚገኘው የክርስቲያን ተማሪዎች ህብረት ውስጥ ራይቶች ተብሎ በሚጠራው ግሩፕ ውስጥ ታገለግላለህ። ልጆችንም ኮኦርዲኔት የምታደርገው አንተ ነህ። ታሜ ከዚህ በፊት በጣም ብዙ ታሪኮች እንደነበሩ አስባለሁ። ጌታን ከማግኘቱ በፊት የነበረ ሁኔታ ባጭሩ ተመልካቾቻችን። ጌታን ከማግኘቴ በፊት እዚህ ነበርኩ መጀመሪያ። እዚህ ግቢ ፍሬሽማን 94 ላይ መጣሁ። ከዛ በኋላ ሱስ ነገር ውስጥ ነው ነበር፣ ሱሰኛ ነበርኩ። እና ከዛ በኋላ በቃ እንደዚህ ሱስ ከተወሰነ ሴሚስተሮች ገፋውና አልቻልኩም፣ ትቼው ሄድኩ ትምህርቴን። ከዛ በኋላ እንደገና እዛም ከሄድኩ በኋላ እንደዛ በሱስ ቀጠልኩ። ከዛ እዛም ሌላ ትምህርት ቤት ገብቼ ነበር፣ እንደዛው በሱስ ቀጠልኩ። ከዛ በኋላ በቃ ሱስ በሱስ ነው ከጌታ በፊት የነበረ ህይወት ባጭሩ የሚመስል ነበር። ከም እንግዲህ ብዙ ፕሮግራሞች ላይ እንደምንሰማው ፓይለት እስከመሆን ደርሰ ነበር። በዚሁ በሱስ ምክንያት ትምህርት ሎዝ እንዳደረግ ነበረ። ምክንያቱ ምን ነበረ? ከዛ ትምህርት የተወጣበት ምክንያቱ ሱስ ነው። ሌላ ምንም ምክንያት ማለት ያው ራሴን ማኔጅ ማድረግ አልችልም። ብዙ ጊዜ ተደጋጋሚ ማስጠንቀቂያዎች ተሰጥቶኝ ያውቃሉ። ያው ለነዛ ነገሮች ለምሳሌ ስራሽን በአግባቡ ባለመስራት ለምሳሌ ማስጠንቀቂያ ይሰጥሻል። ስራዬን የማልሰራበት ትልቁ ነገር ሱስ ነው። ሌላ ምንም ነገር የለኝም እና እንደዛ ነው። ከሜ እንግዲህ ለዛኛው ጊዜ ህይወትና አሁን ያለበት ህይወት ስታነጻጽረው ይመስላል? ጌታን ካገኘ በኋላ እንዴት ላነጻጽረው? በጣም በቃ አሁን አያም ፍሪ በጣም ተለቅቅ ያለው ለብዙ ነገር እና በጣም ተለቅቅ ያለው አያም ዴሊቨርድ እና ብዙ ነገሮች ይገቡኛል። አሁን ብዙ ነገር ይገባኛል ማለት በቃ ምን ልበልሽ፣ ባጭሩ እግዚአብሔር አምላክ ነው ለኛም በራልን እንዳሉት አይነት ነው። የሆነ ነገር በርቶልኛል እና በቃ በእንደዛ አይነት በበራለት ሰው ኑሮ መላለሳለሁ። I am happy from the very morning to the very dawn. በጣም ደስ ይለኛል በእግዚአብሔር እና በእንደዚህ አይነት ሁኔታ እኖራለሁ። ብዙ ነገሮች ለመስራት ፍሪ ነኝ፣ ብዙ ነገሮች አደርጋለሁ። በፊት የፈለግኩትን ፕላን ያደረኩትን ማድረግ አልችልም፣ አሁን ግን ይችላል። በጣም እግዚአብሔር እንደዛ አድርጎኛል። ጌታ ይባረክ። ራይት ዌይስ የሚለው ግሩፓችን እንዴት ተቋቋመ? ራይት ዌይስ የሚባለው ነገር የተቋቋመው ቤዚክሊ አሁን ተቋቁሟል ማለት አልችልም፣ ግን ያው እንደዚህ ያው ሱሰኞች አንድ ላይ እንዲጸልዩ ፈልጋለሁ እንድንጸልይ ፈልጋለሁ። እና አሁንም እዚህ የምታየው ፕሮግራም ከሱሰኞች ጋር በተገናኘ ያለን ፕሮግራም ነው። እና እንደዚህ እና ሱሰኞች ደግሞ በትምህርታቸው ላይ በጣም ወደ ኋላ የሄዱ ናቸው። ልክ እንደኔ ትምህርት ያቋረጡ፣ ያቆሙ፣ የተባረሩ የተለያየ አይነት ዲሲፕሊነሪ ሪማርኮች ያሉባቸው እንደዚህ እንደዚህ ከመሆናቸው የተነሳ ስለ እያንዳንዱ ሰው ጉዳይ ቢሮ ሄድ ነበር። አንድ አዲስ ሱሰኛ ሲያገኝ የሆነ ጉዳይ አለበት ለሱ ቢሮ ይሄዳል። አንድ አዲስ ሰው ሲያገኝ ለሱ ቢሮ ይሄዳል። እና ለሁሉም በየቢሮ ከመሄድ ለምን ሰብሰብ አድርጌ አንድ ላይ አንድ ቢሮ አልሄድም በሚል ሁኔታ ሰበሰብኳቸውና የትምህርት ችግር ያለባቸውን ሰዎች የትምህርት እድል ለመጠየቅ ነው። ኖርማሊ አካዳሚካሊ ዲስሚስድ የሆኑ ሰዎች ነበሩ። እንደገና ትምህርት እድል ቢሰጣቸው ሰክሲድ ያደርጋሉ የሚል እምነት አለኝ። እና አሁን የእምነት ልጅ ነኝ፣ ተሰጥቷቸው ሰክሲድ አድርገዋል። ጌታ ይባረክ። እና ስለዚህ ያንን ነገር ለማድረግ እንደሆነ ነገር ኦርጋናይዝድ መሆን ስለነበረብን ያደራጀ ነው የሆነን ነገር ስም ስንሰጠው ራይት ወይ ሆኖ ተገኘ። ራይት ወይ እንግዲህ እዚህ ቀትር ላይ የተገናኘው ብዙ ጊዜ ይጸልያል፣ ብዙ ጊዜ ይጸልያል። ምን ተጠቀመ ራይት ወይ ከሰሊሆም ራይት ወይ በጣም ተጠቅሟል። ላይክን ይሄ እዚህ ሰሊሆም ከመምጣታችን በፊት የምንጸልየው እዚህ የግቢው ሪዘርቫየር የነበረበት ተራራውን ተጋለ ሂል ነገር ማለት ከስዊሚንግ ፑል ጀርባ እዛ ነበር የምንጸልየው። ያኔ ስለ ክርስትና ማናቀም ስለምንም ማናቀም ሙስሊም ክርስቲያን ሁሉም ተሰብስበን ያ ሁሉም አምላኩን ለመጥራት ተራራ ላይ እንሄድና እንጸልያለን። እንደዛ በጣም አድካሚ ነው እና ብዙ ልጆች ከፀሐዩ ፍራቻ፣ ከጊዜው ርቀት ፍራቻ፣ ከተለያዩ ነገሮች ቢዚ ማድረግ ፍራቻ አይመጡም።
በዛ ሰዓት በጣም ቬሪ ፊው ነበርና ሰሊዮም እዚህ መጣን የሆነ ሰዓት ላይ ተራራውም ላይ ለውሃው ሴኩሪቲ ተብሎ ተከለከለና በጣም ሜጃ ምናምን አጣን። በዛ ሰዓት ላይ ሰሊዮም መምጣት ጀመረ። ሰሊዮም መጣን ብዙ ነገር ፍሪ ነው ከሰሊዮም በጣም ተጠቅመናል። ማለት ሰሊዮም በቅርብ መሆኑ አሁን እንደምታዩ ወጣው የሆነ ልጅ ይዤ መለሳለሁ ወጣው የሆነ ልጅ ይዤ መለሳለሁ እንዲያልኩላል። ተራራ ላይ በፊት እንደዛ ሴትል ባላረግንበት ሰዓት ግን ከባድ ነው። ታዲያ ይህ ቦታ ታምረኛ ቦታ ነው አትሉ? ሰሊዮም አሁንም ትክክለኛውን የማንጣትና የፎት ቦታ መሆኑን በእነዚህ ልጆች ማወቅ ይቻላል። ዛሬም ትውልድ በዚህ ቦታ በመወለድ ላይ ይገኛል። ከዚህ በኋላ እግዚአብሔር ለአዳም ብዙ ተባዙ ምድርንም ሙሏት ያለውን ቃል ለመንግስቱ የሚበቁ ከተለያዩ ስራት የተፈቱ የአምላካቸውን ስም በአደባባይ የሚያስጠሩ እንዲህ ያሉ ትውልዶችን በመውለድ እንበዛለን ምድርንም እንሞላለን። በሰሊሆም ላይ ያለው ቅጥቃቴ አሁንም እንደቀጠለ ነው። ብዙዎች የደህንነትን ትምህርት ይማራሉ። 11 ሰዓት ሲሆን ደግሞ በኤዱኬሽን የአገልግሎት ክፍል የሚዘጋጅ ትምህርቶች ይቀርባሉ። ብዙዎች በዚህ በመካፈል ከሐሰተኛ ትምህርቶች ራሳቸውን ያስመልጣሉ። ስለ ቃሉ ያላቸውን እውቀት ያሳድጋሉ። አርብና ሮብ ደግሞ ከመሽቶ አንድ ሰዓት ጀምሮ መንፈስ ቅዱስ ባቆሞ ሰዓት የሚቆም ካቦድ የተሰኘ ጸሎት ፕሮግራም ይከናወናል። ብዙዎች በዚህ ተገልግለዋል፣ ተባርከዋል፣ ተናንጸዋል፣ ተደጋግፈዋል፣ ተፈውሰዋል። በዚህ ዓመት እንኳን ሰሊዮም ላይ ከተደረጉት አስገራሚ ፕሮግራሞች አንዱ ኤዱኬሽን የአገልግሎት ክፍል ያዘጋጀው የትምህርት ሳምንት አንዱ ነበር። በወቅቱ የተለያዩ ስለ መጽሐፍ ቅዱስ መረጃዎች ተሰጥተዋል። ትውልድ መጽሐፍ ቅዱስ እንዲያነብ ማበረታቻ ተደርጓል። እንዲሁም በተለያዩ የአገልግሎት ክፍሎች መሃል የጥያቄና መልስ ውድድሮች ተዘጋጅተዋል። ተማሪ ፌሎሺፕ ውስጥ በሚገኘው የኤዱኬሽን ዲፓርትመንት ሊደር ነን። እንደምታውቀው በዚህ አመት ኤዱኬሽን ዲፓርትመንት ለየት ያለ ፕሮግራም አዘጋጅቶ ነበር፣ ባይብል ዊክ የሚባል ፕሮግራም። በዚህ ፕሮግራም ላይ ብዙዎች ተባርከዋል፣ ብዙዎች ተጠናክረዋል። ፕሮግራሙ ደግሞ የተደረገው ለየት የሚያደርገው እዚህ ሰሊሆም ላይ ነበረ። እንዴት ነበር ፕሮግራሙ? ፕሮግራሙ ሁላችሁም እንዳያችሁት በመጀመሪያ በውይይት ነው የጀመረው። ውይይቱ ስለ ባይብል ነበር። የባይብል አመጣጥ ወይም ደግሞ መጽሐፍ ቅዱስ ከየት ጀምሮ ምን አይነት ተግዳሮቶችን አልፎ መጣ፣ መጽሐፍ ቅዱስ በሰዎች ህይወት ውስጥ ያመጣው ኢምፓክት ወይም ደግሞ ያመጣው ተጽዕኖ ምንድን ነው የሚሉ ነገሮችን በሰፊው ሌሎችንም ባሳተፈ መልኩ በኤዱኬሽን ዲፓርትመንት ውይይት ነበር እና በዚህ ደግሞ በጣም ብዙዎች ተሳትፈው በጣም ብዙዎች በረከት አግኝተውበታል። ያን ብቻ አይደለም፣ በጣም ለየት የሚያደርገው ብዙዎች ካፌ ሲገቡ ባይብላቸውን ይዘው ሄዱ ነበር። ስፔስ ሲያጠኑ የትም ቦታ ክላስ ሁሉ ሲሄዱ መጽሐፍ ቅዱሳቸውን ይዘው እያነበቡ ያየሁበት ሁኔታ ነበር እና ብዙዎች ወደ መጽሐፍ ቅዱስ እውነት ተመልሰዋል፣ መጽሐፍ ቅዱስን ወደ ማንበብ ተነሳስተዋል። በቅርቡ ደግሞ የተካሄደው ካቦድ የተሰኘው የጸሎት ፕሮግራም በሚገርም ሁኔታ አልፏል።
እግዚአብሔር ከተማት በረከት ጠልብዞችን ያረፈረፈበት የፍቅርን እንባ ያለቡበት ፍቅራቸው ነገር በመተጣጣብ የገለጹበት የሚናፈቅ ጊዜ ነበር። ሌሎችን የአገልግሎት ክፍሎች እየተገናኙ የሚጸልዩት እዚሁ ቴሌሆም ነው። ኳየር የመዝሙሮቻቸውን ጥራት የሚያካሂዱበት፣ ሊትሬቸርስ እየተገናኙ ድራማቸውንና ሌሎች ፕሮግራሞቻቸውን እዚሁ ነው የሚዘጋጁት። ታዲያ ይህን ሁሉ በሆዳ ያዘችው ቴሌሆም ናት። አጋጣሚ እዚህ መጥቼ ፈልግሽ ነው እንዳጋጣሚ መጣሁ። ሰው እዚህ ይቻላል ለማቲ እንግዲህ ታቀለሽ ስለማስ እንደዚህ ጊዜ ያለበትን ሁኔታ ሰሊሆን የሁላችንም መኖሪያ ነው። ሰሊሆን የሁላችንም ማረፊያ ነው። ሰሊሆን የሁላችንም መሸሸጊያ ነው። እና ኳርት ደግሞ ከሌላው ለየት ባለ ሁኔታ ጥናታቸውንም ዲጂታቸውንም የሚያደርጉት እዚሁ ነው። የጠለፍ ፕሮግራሞቻቸውን የሚያዘጋጁት እዚሁ ነው። ነገር ግን ከዚህ በኋላ ሰሊሆን እዚህ ቦታ ላይ የመቀጠል ሁኔታ በጣም
አጠራጣሪ ጉዳይ ስለሆነ እንግዲህ ስለ ፊልም ያለው መረጃ አንተ ለመጠየቅ ተባበኝ እንደጠየቅ ነው። እንግዲህ ነገር ብለኝ አሁን ሰሞኑን ያለው ነገር እቺ ሰሞኑን ስለሰማሁ ማለት